አልሰማኝም እንዴ አዲሱ? ከዚህ አካባቢ እንድርቅ አልፈልግም። ለማዘር ስለሆነ ፎቅ ምናምን ብዙ አይሆን። ሙሉ የቤት እቃ እፈልጋለሁ። አሪፍ። እሺ እሺ እሺ። እኔ የምልዩ ማዘር ከዚህ ቤት ተባረው፣ እኔም አልሰራም እሄዳለሁ። አንቺ ደግሞ ምን ይስተነካ? ማዘር ከዚህ ቤት ተባረው፣ እኔ ምን ሰራለሁ? ተባረዋት በይ፣ ቤት ልንከራይ ነው። ያው ነው ነው። ለአንቺም ሽማግሌ ይምጣ። ነይ ነይ። ምን ሆንኩኝ ነው የምትይው? በእኔ ምክንያት ነው የተጣሉት። በፋዘር ሕክምና እኔ ከፍላለሁ እኔ ከፍላለሁ ብሎ ሲፎካከሩ አይደለም፣ በአንቺ ምክንያት መስሎሽ ነው። እነሱ ውስጣቸው የቆየ የፉክክር እልህ ስላለባቸው በእኔ ነው። እነሱ የራሳቸው ፉክክር ነው አልኩሽ እኮ። ያው ምክንያቱ በእኔው ነው እንዴ? ቆይ የጸባቸው ምክንያት አንቺ መሆን ትፈልጊያለሽ እንዴ? አታስቢ፣ የስራ ሲቪሽ ላይ እሱን አጣብቅልሻለሁ ደህና አድርጌ። ቆይ አንተ ብታስታርቃቸው ምን ችግር አለ? ይኸውልሽ፣ ሀሳብሽን በቅንነት እረዳለሁ፣ ግን እንደምታስቢው አይደለም። በቃ ምንም አልተፈጠረም እኮ። ሁለቱም አብረው ይኖሩ ነበር፣ ጠገቡ፣ አንድ ላይ መሆን አልፈለጉም። ስለዚህ ለየብቻ ይኖራሉ። ቆይ በዚህ ጉዳይ ነው ያልተጎዳሁም? አረ እኔ ነው የምጎዳው። እሺ ከልጄ ናፍቆት ጋር ቤት ለቤት ከምንከራተት ገዳም ገብቼ ልኖር ወስኜ ነበረ። ግን ልጄን እዚህ ትቼ ለነፍሴ እኖራለሁ? አንተ አልወለድክም የምነግርህ ሊገባ አይችልም። ሙልዬ እናቴ ከኔ ጋር ሁኚ፣ አንቀባሬ ነው የማኖርሽ። ሙች ደግሞ ለአንቺ አልሆንኩ ለማን ልሆን? አንቺ አርፈሽ ተቀመጭ፣ እኔ አንቺ ጋር አልመጣ። አንቺ ደግሞ እንደ ኤደን ለምቦጭሽ መጣል ጀመርሽ። ምን ችግር አለው እኔ ጋር ብትመጭ? ይኸውልሽ ክብዬ፣ እኔ ሰው ማስቸገር አልፈልግም። እስከ ዛሬም አስቸግሬ አላውቅም፣ ወደፊትም አላስቸግርም። እኔ እና ምን ልትሆኝ ነው? መቼም ቤት ተከራይቼ ልውጣ ነው። አትይ እንዴ? ለምን አልልም። ኧረ ሙሉዬ፣ ኧረ ነውር ነው። ተይ ተይ ተይ፣ አታዋርጭ። በዚህ እድሜሽ እንደ ወጣት ቤት ተከራይተሽ ልትኖር? እና ታዲያ እሱ ሲያመጣው ምን ታደርጊዋለሽ? ነውር ነው፣ በእውነት ነውር ነው። ግድ ስለሆነብኝ ነው። አንቺ ከሀሳብሽ መች ንቅንቅት ያለሽ? ግን ከዚህ አካባቢ መራቅ በፍጹም አልፈልግም። ከዚህ ሰፈርማ እንርቅ። እኔው ራሴ ነኝ እንደውም ተንከራትቼ የማገኝልሽ። ባይሆን አካባቢውን እስከምትላመጪው አብሬሽ እኖራለሁ። ተባረኪ። አሜን እናቴ አሜን። እንዲች ብለሽ እንዳትጨነቂ ሙች፣ በፈለግሽኝ ነገር ሁሉ አለሁልሽ። ያኖርሽ። ድሮም ከኔ ተለይተሽ አታውቂም እኮ ክብዬ። ማዘር አንዴ ላናግሩ ትፈልጋለሁ። ኧረ ጥጋብ! አንቺ እዚሁ አናግሪያት። ሚስጥር ነው የፈለገው። ሚስጥር ይሁን እዚሁ አናግሪያት። ደግሞ ላንቺ ትነሳ። ማዘርዬ ላትታረቁ እንደተስማማችሁ እዩ ነግሮኛል። ስለዚህ ልብሴን አዘጋጅቻለሁ፣ አብሬዎት ነው የምሄደው። እንጂ እኮ እኔ ምኑኝ። አንቺ አትሄጂም፣ እዚሁ ታስፈልጊያቸዋለሽ። ማዘርዬ እነሱ ሌላ ሰራተኛ መቅጠር ይችላሉ። ሙልዬ ግድ የለሽም፣ እውነቷን ነው። አብራሽ ትሄድ። ምን ትላለች እች? እዚሁ ነሽ፣ እዚሁ ነው መኖር ያለብሽ። ሂጂ ወደ አሁን ወደዛ። ማዘር ይሄዳለሁ። አይሆንም አልኩሽ። ሂጂ ሂጂ፣ እዚሁ ነው የምትሆኝ። በቃ ሂጂ፣ እዚህ ነው መቅረት ያለባት። ትልቅ ስራ ትሰራልኛለች። ምን መሰለሽማ፣ የእኛ ቤት የህይወት መንገድ ለብዙዎች ምሳሌ ሊሆን ስለሚችል። እናቴ እዚህ ቁጭ በይ እና ተመክሮሽና አስካፊያቸዋ። ታዲያ ሂጂ አንቺ ቡናውን አፊ። ምን ይቺ ምንድን ነው ማርቲ? አማትና ምዕራት በምን ጥበብ ተቻችለው እንደሚኖሩ ማወቅ ትፈልጋለች፣ እና ከእናንተ ተሞክሮ ለመውሰድ ነው። እኛ ደስተኛ ነን። እኔም አለው ኤድዬም አለች። እየኖርን ያለነው ኑሮ እናካፍላቸዋለን ተመክሮ። ሶሻል ሚዲያ ላይ ዝነኛ አማትና ምዕራት ናቸው። ፍቃደኛ ስለሆናችሁ ነው። አመሰግናለሁ። ምስጋና የማያስፈልግም የኔ ልጅ። ችግር አለው እናካፍላለን። ኑሯቸውን እኮ ነው።
እነሱ ይጫውቱ። አቤላ እኔ እናንተ እንሽ ኤዱዬ፣ ትዳር እንዴት ነው? ይመስገን፣ እስካሁን አሪፍ ነው። ካገባሽ ዓመት ሆነሽ? አይ 17 ወሬ ነው። 17 ወር በፍቅርና በደስታ ነው ያሳለፍነው። ብዙ ጊዜ ምንድን ነው የሚያጋጫችሁ? ምን ያው ሰው ሆኖ እኮ መጋጨት አለ አይደለም እንዴ? እኔ በመሃላቸው ስላለው ደግሞ አስታርቃቸዋለሁ። አዎ ያው ያማትና የምራቅ ግጭት ማለት ነው። እሱም ያው ነው። ምንድነው ግርና ግርም ይጋጫል፣ አማትና ምራትም ይጋጫል። አንቺ ግን ምን አስፈራሽነት? አክስቶቼም ጓደኞቼም ጭራሽ እንዳታደርግ ብሎ ነው ያስፈራሩኝ። እኔም ላገባ ስል እንደዛ ነበር የምባለው። እና እንዴት አገኘሽው? ያው እንደዚህ ነው። ምን አልሽኝ? ኧረ አክስቶችሽ የሚሉሽን አትስሚ። አንቺ የሚወድሽን ወንድ ካገኘሽ ተጋብተሽ አብረሽ መኖር ነው። ችግር እንኳን ቢመጣ ትወጪዋለሽ። እና ውስጧን መስማት የለባትም? ቆይ ውስጥሽ የሚለው ምንድን ነው እናትዬ? ውስጤማ በጣም እየፈራብኝ ነው። ይኸውልሽ፣ ይሄ ፍርሃት ስሜት አደጋ እንደሚመጣ ማስጠንቀቂያ ስሜት ነው። ውስጧን የምታዳምጠው ውስጧ የትዳር አማካሪ አላት። እና ሰው ውስጡን ማዳመጥ የለበትም? ውስጥሽ ያለው ድምፅ አክስቶች ነው እናቴ፣ አታዳምጫቸው። ይሄ ልጅ አክስቶቼ ሳይነግሩኝ በፊት አልፈራም ነበር። ልክ ነው። እንዴት ሄዱና ማዘግን ተስማሙልህ? ተስማሙልህ እንጂ መጀመሪያ አካባቢ ወለ አንዳቸውን ሬሳ ነበር መጠብቀው። ሊጋደሉ ነበር የሚደርሱት። ማርቲ ግን ይሄ ነገር ተሰማ ጥላቸው እንትል ይመስለኛል። አታስብ፣ የኋላ ኋላ ይወለ ትልቅ ጸብ ላይ ጥያቸው ሰውታ ራሳቸው እየፈቱት እየተግባቡ መጡ። ይሄው አሁን ለዚህ ደርሰዋል። ኦኬ። ጸብ ላይ ጥሎ መሄድ ጥሩ ነው ማለት ነው? አይ አላልኩም። ለኔ ሰርቶልኛል፣ ግን ላንተ ላይሆን ይችላል። ዋናው ይል ማርቲ ተስማማ እንጂ አንተ ራስህ መፍትሄ መውሰድ ትችላለህ። ወይኔ እንዳንተ ተስማምተውልኝ ቢኖሩ በጣም ደስተኛ ነበርኩ። እየተታኮሱ ማለት ነው? በግልጽ ስዳደባሉ። እናቴ ስድብ አታውቅም፣ ልታለቅስ ሁሉ ትችላለች። ተው እንጂ አለካ። ማርቲ ትንሽ ነገር ነው የሚበቃት። የሆነ ነገር ይሄ ጎዳሻል ስትላት ያን ነገር ካልሞከርኩ ትላለች። ይሄ ነገር ይጠቅመሻል ሞክሪው ስትላት ደግሞ ውስጥ ያላለኝ ምናም ትላለች። እድለኛ እንደሆንክ ግን ታውቃለህ? አውቃለሁ። ሰላም፣ ወዴት ነው እማዬ? እንዴት ነው ከልጅሽ ሚስት ጋር መኖር ተመችቶሻል? እንዴት እንደዘረጠጥቻቸው አየህ። እኔ እንደዚህ ጠርቻቸው አላውቅም። ወይኔ እንደኔ አይነት ምስኪን ሴት ግን እዚህ ምድር ላይ አለ? አዎ ጥሩ ነው። ምን አማትና ምራት እኮ ድሮም ያለ ነው። ምን አዲስ ነገር አለው ብለሽ ነው? ሰው እንደማያወራው እኮ አይደለም አማትና ምራት አይደል እንዴ? አይደል? አዎ አሪፍ ነው። አማቶች ብዙ ጊዜ ያስቸግራሉ ይባላል። እባክሽ ውሸት ነው በይኝ። ካስቸገርሻትስ ስንት ጊዜ አስቸግርሻት ተጣልታችኋል? ሰላም ይችልኝ ቡናውን ይዛ ቀረች። ሰላም ቆይ፣ እኔ ማዘረን የጠራሉታለሁ። አጫውቻት አንቺ እየጠየቀችሁት አይደል እንዴ? አንቺ ንገሪያት እንጂ አንቺ የማታውቂው ነገር አለ እንዴ? ሰላም ጥያቄ ሳበዛ ፈራችኝ እንዴ? ማ እሳቸው ነው የሚፈሩት እንዴ? እንዴ አንቺን ያልሻቸው እናንቱ ልበላት። ምን ነካሽ? ምን ነው ደብሯት ነው እንደሄደችው? አዎ። ለምን እንዴ? አንቺ ስትባል አይደል እንዴ ያደገችው? እኔ አቤል እናትም አንቺ ነው የምላት፣ ግን አልደበራት። የባል እናት አንቺ ይባላል? እኔ ሰው አንቱ ስል ይደብረኛል። ቆየት ነው ያደግሽው? እንዴት ከአዲስ አበባ ውጭ የመጣው መሰለሽ እንዴ? አይ አይ
ምንድነው የምትልሽ ሙሉዬ? ይቺ ወጣጤ እኔን ምን ማድረግ እንዳለብኝ ታስተምረኝ? ምን ነው ሙሉዬ? አደራ አስተርፊ ልብሽ። እኔ መጀመሪያ መቼ መናገር ጀመርኩና አንቺ ደግሞ ችግር የለ። አሁን ሲመጡ ለሊቴል ሙድ ውስጥ ምንድን ነው? ቆይ ስለኔ ፍቅረኛ ለማበረከት ለእሳቸው ምን አስተፈለገች? ቆይ ፍቅረኛ የማይበረክትልኝ የማን ጥፋት ነው? የወንዶቹ እኮ እና ያው ይሄ ነገር እኮ እንደሚያስጨንቅሽ ስለማቅ ላማክራቸው ብዬ ነው። እሳቸው ግን ለመጥፎ ነገር ተጠቀሙበት። ተንኮል አታውቂም የሚሉት እውነታቸው ነው። አለማወቅሽ ነው የጎዳሽ። ይህን ስለሚያውቁ ነው በቃ የሚንቁኝ አይደል? እና ተንኮል እችላለሁ እያልሽ ነው? ይኸውልሽ የሆነ ቀን የሆነ ሌባ አሯር ውጪ ለፖሊስ አስይዣለሁ። ይህን ነገር ብነግራቸው ኖሮ እኮ እንዲህ አይንቁኝም ነበር። ኧረ እባክሽ እሱ ለሰው መብት መታገሉ ልሂድ። ይኸውልሽ ዛሬ አንላቀቃት። አዎ ከዚህ በኋላ እሳቸው ናቸው ፊታቸው ላይ ውሃ የሚያደርጉት እንጂ አንቺ አይደለሽም። እንዴት ናችሁ ማሚ? አዋሌ መልካም። ከጭቅጭቁ ብዬ ሳብዬን እዛው አገኘሁኝ። ሬስቶራንት አስገብቼ ቆንጆ ምሳ ጋብዤው መጣሁ። ማኪን ልቀላቅላት ነበር። የውሹ ልክ ብላ እዚህ መታለች። ማኪ ከበየ ሲሙናፊ። እሺ እናቴ። እንዴ የኔ ሻይ ሻይ አይዱ አይደለም አይደለም፣ ተወጆ አይደለም ወዶ አይደለም። ቡና ይሻላል እንዴ? የእሷን ሻይ እኔ በጣም ነው የምወደው። የኢዱዬ ሻይ እኮ ቆንጆ እኮ ነው ሲቀዘቅዝ ማለት ነው። እኔ እንደ ብርዝም ነው የምጠቀመው አይደል? አሁን ግን ቡና። አዎ አልሽ እኮ ኤዲ እኮ ቆንጆ አይደል ነው። Thank you.